የኢትዮጵያ ሰብአዊ መብቶች ኮሚሽን በኢትዮጵያ በአፋርና አማራ ክልሎች የተፈጸሙ የሰብአዊ መብቶች እና ዓለም አቀፍ የሰብአዊነት ሕግ ጥሰቶች ወይም ዓለም አቀፍ የሰብአዊነት ሕግ የሚባለው ኢንተርናሽናል ሁማኒቴሪያን ሎው የሚባለው ነው በእንግሊዝኛ፣ ወይም ዓለም አቀፍ የጦርነት ሕግ በመባል ይታወቃል። ስለሆነም ይህ ሪፖርት በአፋርና አማራ ክልሎች የተፈጸሙ የሰብአዊ መብቶች እና ዓለም አቀፍ የሰብአዊነት ሕግ ጥሰቶች ላይ የኢትዮጵያ ሰብአዊ መብቶች ኮሚሽን ላለፉት 4 ወራት ያህል ሲያደርግ የነበረውን በጣም ሰፋ ያለ የምርመራ ስራ በሚመለከት ያጠናቀቅነውን ሪፖርት የምናስተዋውቅበት ፕሮግራም ነው። ይህ ሪፖርትም ደግሞ እንደምታስታውሱት ከዚህ በፊት የኢትዮጵያ ሰብአዊ መብቶች ኮሚሽን እና የተባበሩት መንግስታት የሰብአዊ መብቶች ጉዳይ ጽህፈት ቤት በጣምራ ያካሄዱት ሪፖርት ላይ ቢልድ የሚያደርግ ወይም እዛ ላይ የሚቀጥል ሪፖርት ነው። የዛ ቀጣይ ሪፖርት ተደርጎ ለማሰብ ትችላላችሁ። አጠር ባለመልኩ ሳመሪውም ወይም ደግሞ አንኳር ጉዳዮች የምንለውን በንባብ አቀርብና ከዛ ወደ ጥያቄና መልስ እንሄዳለን። የኢትዮጵያ ሰብአዊ መብቶች ኮሚሽን ከተባበሩት መንግስታት የሰብአዊ መብቶች ጽህፈት ቤት ጋር በመሆን በትግራይ ክልል ከተከሰተው ጦርነት ጋር በተያያዘ በተለይ በትግራይ ክልል እና በተወሰነ መጠን በሌሎች አካባቢዎችም ስለነበረው የሰብአዊ መብቶች ሁኔታ ጥቅምት 23 ቀን 2014 ዓ.ም ያወጡት የጣምራ ምርመራ ሪፖርት ይታወሳል። የጣምራ ምርመራ ሪፖርቱ በጊዜ ረገድ በወቅቱ ለመሸፈን የቻለው ጦርነቱ ከተነሳበት ከጥቅምት 24 2013 ዓ.ም እስከ የፌዴራሉ መንግስት የተናጠል ተኩስ ማቆም አድርጎ ከትግራይ ክልል መውጣቱን እስካስታወቀበት ሰኔ ወር 2013 ዓ.ም ድረስ ብቻ እንደነበር ይታወሳል። ከዚያም ከሐምሌ ወር 2013 ዓ.ም ጀምሮ የትግራይ ኃይሎች በአፋርና አማራ ክልሎች በከፈቱት ወታደራዊ ጥቃት በርካታ ቦታዎችን መቆጣጠራቸውን ተከትሎ ሰፊ የሰብአዊ መብት ጥሰቶች ተከስተዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ከመስከረም ወር እስከ ታህሳስ ወር ድረስ ባሰማራው የሰብአዊ መብቶች ምርመራ ቡድንና ተከታታይ የምርመራ ስልቶች በአፋርና አማራ ክልሎች ተስፋፍቶ በቆየው ጦርነት የተከሰቱ የሰብአዊ መብት ጥሰቶችን መርምሯል። በጦርነቱ ተሳታፊ የነበሩት ወገኖች በአንድ በኩል የትግራይ ኃይሎችና ተባባሪ ሚሊሻዎች፣ እነዚህም ደግሞ በአንዳንድ አካባቢዎች የኦሮሞ ነፃነት ሰራዊት ወይም በተለምዶ ኦነግ ሸኔ በመባል የሚጠሩትን ታጣቂ ኃይሎችን ጨምሮ እና በሌላ በኩል ደግሞ የኢትዮጵያ መንግስት የጸጥታ ኃይሎች ሲሆኑ እነዚህም የኢትዮጵያ መከላከያ ሰራዊት እና ሌሎች የጸጥታ አካሎች፣ የአማራና የአፋር ክልል የጸጥታ ኃይሎችን እና ተባባሪ ሚሊሽያን ጨምሮ ሲሆኑ ይህ ምርመራ በጦርነቱ ተሳታፊ ወገኖች እና ተባባሪ ወገኖች ወይም ተዋጊዎች ተፈጸሙ የተባሉ የሰብአዊ መብቶችና የሰብአዊነት ሕግ ጥሰቶችን በሙሉ ይመለከታል። በተጨማሪም የዚህ ምርመራ ዋነኛ ትኩረት በአፋርና አማራ ክልሎች ላይ ቢሆንም በተወሰነ መጠን በትግራይ ክልል የተፈጸሙ የአየር ጥቃቶችን በሚመለከትም ኮሚሽናችን ክትትልና ምርመራ አድርጓል። የምርመራው ዋና ዓላማ በጦርነቱ ተሳታፊ ኃይሎች በሲቪል ሰዎች ላይ የተፈጸሙ የሰብአዊ መብቶች እና የሰብአዊነት ሕግ ጥሰቶችን ከነጾታዊ እንድምታቸው መለየት ነው። የምርመራ ግኝቶችን መሰረት በማድረግም ኮሚሽኑ የሚሰጣቸው ምክረ ሀሳቦች የመብት ጥሰቶችን የፈጸሙ ሰዎችና ቡድኖችን ተጠያቂነት ለማረጋገጥ የሚደረጉ ጥረቶችን ማገዝ፣ ተጎጂዎች ፍትህና ተገቢውን የካሳ እና መልሶ መቋቋም ድጋፍ እንዲያገኙ ማስቻል እና ወደፊትም ተመሳሳይ ጥሰቶች ዳግም እንዳይፈጸሙ ማስቻል ነው። ኮሚሽናችን ለዚህ ጉዳይ ባሰማረው በአጠቃላይ 29 አባሎች የነበሩት የምርመራ ቡድን በአፋርና በአማራ ክልሎች በጦርነቱ በተጎዱ በርካታ ቦታዎች በአካል በመገኘት ምርመራ አድርጓል። እነዚህ ቦታዎች በጣም በርካታ ናቸው። ከ50 በላይ ቦታዎች ናቸው። በአፋር ክልል በፈንቴ ረሱ ዞን፣ በኪልበቲ ረሱ ዞን፣ በአውሲ ረሱ ዞን በጣም በርካታ ቦታዎች፣ ዝርዝሩን ሪፖርቱ ላይ ታገኙታላችሁ። እንዲሁም በአማራ ክልል በሰሜን ጎንደር ዞን፣ በሰሜን ወሎ ዞን፣ በደቡብ ወሎ ዞን፣ በሰሜን ሸዋ ዞን፣ በኦሮሞ ብሔረሰብ አስተዳደር ዞን በጣም በርካታ ቦታዎች አሉ፣ ሪፖርቱ ላይ ታገኙታላችሁ። እነዚህን ሁሉ ቦታዎች ሸፍነናል ማለት ነው። በርካታ ስፍራዎችን የሸፈነ የምርመራ ስራ ነበረ። እንዲሁም ከዚህ በተጨማሪ በትግራይ ክልል ደቡብ ምስራቅ ዞን እንደርታ ወረዳ ደብረ ናዝሬት ጣቢያ በተለይ ቶኮጎ ጎጥ እና መቀሌ አካባቢዎች የተፈጸሙ የአየር ጥቃቶችን በሚመለከት እና የሰብአዊ እርዳታ አቅርቦትን በሚመለከት በተለያዩ ጊዜያት ከተጎጂዎች፣ ከምስክሮች እና ከተለያዩ ከሚመለከታቸው ምንጮች እና መረጃዎችን አሰባስበናል።
ኮሚሽኑ በዚህ የመመራ ሂደት በአጠቃላይ 427 ሚስጥራዊ ቃለ መጠይቆችን ከልዩ ልዩ መንግስታዊ መስሪያ ቤቶችና ኃላፊዎች ጋራ 136 ስብሰባዎችን ከሀገር ውስጥ ተፈናቃዮች፣ ከሃይማኖት መሪዎች፣ ከሀገር ሽማግሌዎች ጋራ 12 የቡድን ውይይቶችን ያደረግን ሲሆን ይህም ተጎጂዎችን፣ የተጎጂ ቤተሰቦችን፣ የአካባቢው ነዋሪዎችና የአይን ምስክሮችን፣ የሆስፒታልና ጤና ተቋም ባለሙያዎችን፣ እርዳታ ድርጅቶችን፣ ሲቪል ማህበራትን የመሳሰሉትን ይጨምራል። ከዚህ በተጨማሪም ለምርመራ ስራችን የሚያስፈልጉ መረጃዎችና የሰነድ ማስረጃዎችን ጭምር ጉዳዩ ከሚመለከታቸው የተለያዩ መንግስታዊ መሆኑ መንግስታዊ ያልሆኑ ምንጮች አሰባስበናል። ኮሚሽኑ ይህንን ምርመራ ያደረገው አግባብነት ያላቸው ዓለም አቀፍ የህግ ማዕቀፎችን በተለይም ዓለም አቀፍ የሰብአዊ መብቶች ህጎች፣ በሰብአዊነት ህጎች ወይም ዓለም አቀፍ የጦርነት ህጎች፣ በዓለም አቀፍ የወንጀል ህግ፣ በሌሎችም ዓለም አቀፍ መሮችና በኢትዮጵያ ብሔራዊ ህግጋት መሰረት ነው። ኮሚሽናችን በሰበሰባቸው መረጃዎችና ማስረጃዎች መነሻነት ግኝቶች ወይም ድምዳሜዎች ላይ ለመድረስ የተጠቀምነው የማስረጃ ምዘና ስልት በተመሳሳይ የሰብአዊ መብቶች ሁኔታ ምርመራዎች ጥቅም ላይ የሚውለውን ምክንያታዊ አሳማኝነት ወይም በእንግሊዝኛው ቋንቋ reasonable grounds to believe የተሰኘውን የማስረጃ ምዘና ስልት ነው። ምናልባት ይህን ጉዳይ ከዚህ በፊት እንደተከታተላችሁ ወንድሞች እህቶች እንደምታስታውሱት ከተባበሩት መንግስታት የሰብአዊ መብቶች ጽህፈት ቤት ጋራ ያንን የታምራ ምርመራ ባካሄድን ጊዜ የተጠቀምነው ተመሳሳይ አይነት የምርመራ ስልት ነው ወይም ስነ ዘዴ ነው። እና የምርመራ ስልቱ በርካታ ኤለመንቶች አሉት፣ በርካታ ሂደቶች አሉት። ግን የማስረጃ ምዘናን በሚመለከት ስራ ላይ ያዋል ነው። ይህንን የመሰሉ ምርመራዎች ሁሉ በሚካሄዱበት ጊዜ ስራ ላይ የሚውለውን ምክንያታዊ አሳማኝነት ወይም ደግሞ ሪዝናብል ግራውንድ ቱ ቢሊቭ የሚለውን የማስረጃ ምዘና ስልት ነው። ይህ ሪፖርታችን ጦርነት በተካሄደባቸው አካባቢዎች የተፈጸሙትን ሁሉንም ጥሰቶች የሚሸፍን አይደለም። ሆኖም ምርመራው በተከናወነባቸው ስፍራዎች የተፈጸሙ ዋና ዋና የሰብአዊ መብቶችና የሰብአዊነት ህግ ጥሰቶች ዋነኛ ጠባዮችና ሁኔታዎችን እና አጠቃላይ የጥሰት አይነቶች ወካይ በሆነ መልኩ አካቷል። የምርመራው ግኝቶች ከጥቅምት 23 ቀን 2013 ዓ.ም ጀምሮ በትግራይ ኃይሎችና በመከላከያ ሰራዊት መካከል የተጀመረው የትጥቅ ግጭት ለወራት ከቀጠለ በኋላ ሰኔ 21 ቀን 2013 ዓ.ም የፌደራሉ መንግስት የተናጠል ተኩስ ማቆም ማድረጉን አሳውቆ ከትግራይ ክልል ዋና ከተማ መቀሌና አብዛኛው የትግራይ አካባቢዎች ለቆ መውጣቱ ይታወሳል። የትግራይ ኃይሎችም በተከታታይ ቀኖች የመቀሌ ከተማና ሌሎችም የተለቀቁ የትግራይ ክልል ቦታዎችን መቆጣጠራቸውን አሳወቁ። ወዲያው ከሐምሌ ወር 2013 ዓ.ም ጀምሮ የትግራይ ኃይሎች በአጎራባች የአፋርና አማራ ክልል አካባቢዎች ላይ በከፈቱት ወታደራዊ ጥቃት በርካታ ቦታዎችን መቆጣጠር ጀመሩ። እስከ ጥቅምት ወር 2014 ዓ.ም ድረስ ባለው ጊዜ ውስጥ የትግራይ ኃይሎች በአንዳንድ ቦታ ከኦነግ ሸኔ ጋር ትብብር የፈጠሩ መሆኑንም በማሳወቅ ጭምር በአፋርና አማራ ክልሎች በርካታ ቦታዎችን ተቆጣጥረው ቆይተው ነበር። ከህዳር ወር 2014 ዓ.ም ጀምሮ የፌደራሉ መንግስት ከክልሎቹ መስተዳደሮች ጋር በመቀናጀት በከፈቱት መጠነ ሰፊ የመልሶ ማጥቃት እርምጃ የትግራይ ኃይሎችና ኦነግ ሸኔ በአፋርና አማራ ክልል ተቆጣጥረዋቸው ከነበሩ ቦታዎች ወጥተው በፌደራሉ መንግስትና የክልሉ መስተዳደሮች ቁጥጥር ስር ውለዋል። ይህ ሪፖርት እስከተዘጋጀበት ጊዜ ድረስ የትግራይ ኃይሎች በጥር ወር 2014 ዓ.ም ጀምሮ በአፋር ክልል ዳግም በከፈቱት ወታደራዊ ጥቃት 5 ወረዳዎችንና የአብ አላ ከተማን ተቆጣጥረው ይገኛሉ። ጦርነቱ በአብዛኛው ሲቪል ሰዎች በሚኖሩባቸው የከተማና ገጠራማ አካባቢዎች በመካሄዱ በጦርነቱ ተሳታፊ ኃይሎች በተወሰዱ የኃይል እርምጃዎች ምክንያት ከፍተኛ ቁጥር ያላቸው ሲቪል ሰዎች ሞተዋል፣ ለአካልና ስነ ልቦና ጉዳት ተዳርገዋል፣ ጾታዊና ወሲባዊ ጥቃቶችም ተፈጽመውባቸዋል። እንዲሁም በንብረት ላይ በተለይም በትምህርት ቤቶች፣ ጤና ተቋማት፣ የመንግስት አስተዳደር ተቋማት እና በመሰረተ ልማቶች ላይ ሰፊ ዘረፋና ውድመት ተከስቷል። በመቶ ሺህ የሚቆጠሩ ሰዎችም ከመኖሪያቸው ተፈናቅለው ለዘርፈ ብዙ ችግር ተጋልጠዋል። የኮሚሽኑ ምርመራ ግኝቶች በጦርነቱ ተሳታፊ ኃይሎች በተለያየ ደረጃ የተፈጸሙ ሰፊ የሰብአዊ መብቶች እና የሰብአዊነት ህግ ጥሰቶችን ያሳያሉ። እነዚህም ዋነኛ ዋነኛዎቹ ምን እንደሆኑ በአርዕስት ባጭር ባጭሩ አቀርባለሁ።
የመጀመሪያው በሲቪል ሰዎች ሲቪል ተቋማትና ሌሎች ጥበቃ በሚደረግላቸው ሰዎች ላይ የደረሱ ጥቃቶችን የሚመለከት ነው። በጦርነቱ ተሳታፊ የሆኑ ወገኖች በዓለም አቀፍ የሰብአዊነት ሕግ ጥበቃ የሚደረግላቸው ሲቪል ሰዎች ላይ በተለይም ደግሞ ለሰብአዊ መብት ጥሰቶች ተጋላጭ በሆኑ በሴቶች፣ በሕፃናት፣ በአካል ጉዳተኞችና አረጋውያን ጭምር እንዲሁም በሲቪል ሰዎች ቁሶች ላይ ተገቢው ጥንቃቄ ያልተደረገበት የመለየት መርህን ያልተከተለና ያልተመጣጠነ ጥቃት ፈጽመዋል። ሲቪል ሰዎችን እንደ ከለላ በመጠቀም በመኖሪያ ቤቶችና በከተሞች ውስጥ ጦርነትን በማካሄድ በሲቪል ሰዎች ላይ ሞት፣ አካል ጉዳትና የንብረት ውድመት እንዲከሰት አድርገዋል። በጦርነቱ ተሳታፊ የሆኑ ኃይሎች ዓለም አቀፍ የሰብአዊነት ሕግን በሚጥስ መልኩ ከባድ መሳሪያዎችን ተኩሰዋል። የአየርና የድሮን ድብደባዎችን ፈጽመዋል። ኮሚሽኑ በአፋርና በአማራ ክልሎች ምርመራ ባደረገባቸው ስፍራዎች ሆነ ተብለው የተፈጸሙ ህገወጥ ግድያዎችን ሳይጨምር በጦርነቱ ውስጥ በሲቪል ሰዎች ላይ በደረሰ የህይወትና የአካል ጉዳት ብቻ ቢያንስ 403 ሲቪል ሰዎች እንዲሁም 400 ሲቪል ሰዎች ለሞት እንዲሁም 309 ሲቪል ሰዎች ለቀላልና ከባድ የአካል ጉዳት ተዳርገዋል። ለምሳሌ የትግራይ ኃይሎች ሐምሌ 28 ቀን 2013 ዓ.ም ከሌሊቱ 9 ሰዓት አካባቢ በአፋር ክልል ጋሊኮማ ቀበሌ የጋሊኮማ ተራራ ላይ ሰፍረው የነበሩ የአፋር ልዩ ኃይሎችን በሚያጠቁበት ወቅት ሲቪል ሰዎችን ሳይለዩ በፈጸሙት ጥቃት 27 ህፃናትን ጨምሮ 107 ሲቪል ሰዎች ገድለዋል። 35 ሰዎች ላይ ደግሞ የአካል ጉዳት አድርሰዋል። ከዚህ በተጨማሪም የትግራይ ኃይሎች በአማራ ክልልና በአፋር ክልል የሚገኙ በርካታ ከተሞችን ከመቆጣጠራቸው በፊት አስቀድሞ ከተሞች ላይ በተኮሷቸው ከባድ መሳሪያዎች ሲቪል ሰዎች እንዲሞቱና እንዲቆስሉ አድርገዋል። ጥበቃ ሊደረግላቸው የሚገባ ሲቪል ሰዎችን የመኖሪያ ቤቶችን፣ የትምህርት፣ የጤናና የህዝብ አስተዳደር ተቋማትን እንዲሁም የሃይማኖት ተቋማትን አውድመዋል። የትግራይ ኃይሎች ከነሐሴ 12 እስከ 29 2013 ዓ.ም በደባርቅ ወረዳ የአዲ ጋግራ፣ የአብርሃም እና የአዳጋት ቀበሌዎችን በመያዝ የአርሶ አደሮችን ቤት እንደ ምሽግ አድርገው በመዋጋታቸው በመከላከያ ሰራዊት በተተኮሱ ከባድ መሳሪያዎች 6 ሲቪል ሰዎች ተገድለዋል። የትግራይ ኃይሎች በአማራ ክልል በወረባቡ ወረዳ በቆዩባቸው ቀናት የተለያዩ ፈንጂዎችን ቀብረውና በሜዳ ላይ ጥለው በመሄዳቸው 5 ህፃናት ሲሞቱ አንድ ህፃን የአካል ጉዳት ደርሶባታል። በሌላ በኩል የመከላከያ ሰራዊት በአማራ ክልል ወልዲያ ከተማ ታህሳስ 9 ቀን 2014 ዓ.ም ከቀኑ በግምት 9 ሰዓት ከህዝብ ጋር ተቀላቅለው የነበሩ የትግራይ ኃይሎች ታጣቂዎች ላይ በፈጸመው የድሮን ጥቃት በአንድ ህንፃ በረንዳ ላይ ሻይ፣ ቡና፣ ምግብ፣ ውሃ የሚሸጡ በተለምዶ በአካባቢው ሱቅ በደረቴ በመባል የሚጠሩ የጎዳና ላይ ነጋዴዎችና አገልግሎት በመጠቀም ላይ የነበሩ 6 ሲቪል ሰዎች የተገደሉ ሲሆን 4 ሰዎች ደግሞ ሞተዋል፣ 4 ሰዎች ደግሞ ቆስለዋል። በሪፖርቱ ላይ በዝርዝር እንደተመለከተው የትግራይ ኃይሎች ሲቪል ሰዎችንና አካባቢዎችን እንደ ከለላ በመጠቀም ፈንጂዎችን ያለ ልዩነትና ጉዳት በሚያደርስ መልክ በመጠቀም እንዲሁም ሁለቱም ተፋላሚ ወገኖች ሲቪል ሰዎችንና ተቋሞችን ከጉዳት ለመከላከል ተገቢውንና የተሟላ ጥንቃቄ ባለማድረግ ባካሄዱት ጦርነት ለብዙ ሲቪል ሰዎች ሕይወት መጥፋት፣ የአካል ጉዳት፣ ንብረትና መሰረተ ልማት ውድመትና መፈናቀል ምክንያት ሆነዋል። የጠቀስኳቸው ለምሳሌ ያህል የተወሰኑ ጉዳዮች ነው እንጂ በሪፖርቱ ውስጥ የበለጡ ዝርዝር ጉዳዮችን ደግሞ ማግኘት ትችላላችሁ። የኢትዮጵያ ሰብአዊ መብቶች ኮሚሽን ምርመራ ባደረገባቸው የአማራና የአፋር ክልል አካባቢዎች በጦርነቱ ተሳታፊ በሆኑ ኃይሎች በተለይም እና በዋነኝነት በትግራይ ኃይሎች ቢያንስ 346 ሲቪል ሰዎች በህገወጥ መንገድ ተገድለዋል። የትግራይ ኃይሎች ይህን መሰሉን ህገወጥ ግድያ ሲፈጽሙ ምክንያት ሲያደርጉ የነበረው ተጠቂዎቹን ሰዎች ለመንግስት ኃይሎች ሰላይ ናችሁ፣ የግላችሁን የጦር መሳሪያ አምጡ፣ ንብረት እንዳይወሰድ ተከላክላችኋል፣ የመከላከያ ወይም የልዩ ኃይል ወይም የፋኖ ታጣቂዎችን አግዛችኋል፣ ወይም የት እንዳሉ ታውቃላችሁ፣ ወይም የእነዚሁ አባላት የሆኑ ቤተሰቦች ናችሁ በሚል እና በመሳሰሉ ምክንያቶች እንዲሁም የትግራይ ታጣቂ ኃይሎቹ አካባቢዎቹን በሚቆጣጠሩበት ወቅት በትግራይ ኃይሎች ላይ ለደረሰባቸው ጥቃት ወይም የትግራይ ታጣቂዎችና ትግራይ ላይ ለደረሰ ሞትና ጉዳት
የበቀል ወይም ያጸፋ እርምጃ መሆኑን ጭምር በግልጽ እየተናገሩ ብዙ ሲቪል ሰዎችን በጅምላና በነጠላ ገድለዋል። በተመሳሳይ የኦነግ ሸኔ ታጣቂዎች በተቆጣጠሯቸው ስፍራዎች በነበሩ የመንግስት አስተዳደር ኃላፊዎችና ቤተሰቦቻቸው ላይ እንዲሁም መንግስትን ይደግፋሉ ያሏቸውን ሲቪል ሰዎች ላይ ያነጣጠረ ግድያን ፈጽመዋል። በሌላ በኩል የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚሊሻዎችም የትግራይ ኃይሎችና ኦነግ ሸኔ አባላት ወይም ደጋፊ ናቸው በሚል የተጠረጠሯቸው ሰዎች ላይ ህገወጥና ከዳኝነት ውጪ የሆኑ ግድያዎችን ፈጽመዋል፣ የአካል ጉዳትም አድርሰዋል። ከህገወጥ ግድያዎች ውስጥ ለምሳሌ የትግራይ ኃይሎች በአማራ ክልል ሰሜን ወሎ ዞን ዳባት ወረዳ ጭና ቀበሌ ከነሐሴ 24 እስከ 29 ቀን 2013 ዓ.ም በቀበሌው በቆዩበት ወቅት ቢያንስ 47 ሲቪል ሰዎችን 41 ወንዶችና 6 ሴቶች ናቸው ገድለዋል። ሟቾች በመኖሪያ ቤታቸው ውስጥ የተረሸኑ እንዲሁም ተይዘው እጆቻቸውን ወደኋላ ታስረው የተገደሉ ሲሆን በተለይም የመንግስት ኃይሎች ወደ ቀበሌው እየተቃረቡ በመምጣታቸው የትግራይ ኃይሎች ከአካባቢው ሲያፈገፍጉ በየቤቱና በየሰፈሩ ያገኟቸውን ነዋሪዎች እየገደሉ ሄደዋል። በተጨማሪም በሰሜን ሸዋ ዞን በአንጾኪያ ገምዛ ወረዳ አሰለሌ ቀለበት ወንበር ቀበሌ ውስጥ አምቦሃ ጎጥ ህዳር 23 ቀን 2014 ዓ.ም ለቀብር የተሰበሰቡ ሲቪል ሰዎች ላይ በመተኮስና ቤት ለቤት በመግባት 40 ሲቪል ሰዎችን ገድለዋል። ጥቅምት 24 ቀን 2014 ዓ.ም ከጠዋቱ 3 ሰዓት በአፋር ክልል ካሳጊታ ከተማ አትኮማ አካባቢ የ9 ዓመት ህፃንና የ18 ዓመት ወጣት ሴት በትግራይ ኃይሎች ደረትና ጭንቅላታቸው ላይ በጥይት ተመተው ተገድለዋል። በአጣዬ ከተማ የ01 ቀበሌ ህዳር 14 2014 ዓ.ም የኦነግ ሸኔ ታጣቂዎች የቀበሌው አመራር የነበሩ ግለሰብን አባትና ወንድም ልጃችሁን አምጡ በሚል ከያዟቸው በኋላ ልዩ ስሙ ቆሮ ከሚባል ቦታ ላይ ገድለዋቸዋል። በሌላ በኩል በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዞን ደዋ ጨፋ ወረዳ ልዩ ቦታው እንቶሌ አካባቢ በታህሳስ 2014 ዓ.ም የመከላከያ ሰራዊት ወታደሮች ቁጥራቸው ወደ 30 የሚጠጉ ሰዎችን በጅምላ በጥይት ደብድበው ገድለዋል። ህዳር 24 ቀን 2014 ዓ.ም በአማራ ክልል በሰሜን ወሎ ዞን በላስታ ወረዳ 024 ቀበሌ ዳቦ ከተማ የአማራ ልዩ ኃይል አባላት የትግራይ ኃይሎችን ቀልባቸዋል በሚል የተዘጋ መኖሪያ ቤት ላይ ተኩሰው አንድ እናትን ግራ እግሯ ላይ ህፃን ልጇን ደግሞ ግራ እጇ ላይ በጥይት የመቷት ሲሆን ህፃኗ ህክምና በማጣቷ ደም ፈሷት ሞታለች። በሸዋሮቢት ከተማ ህዳር 23 ቀን 2014 ዓ.ም የትግራይ ኃይሎችን ደግፋቸዋል በሚል 4 ወንዶች የትግራይ ተወላጅ የሆኑ ሲቪል ሰዎች በፋኖና በአርሶ አደር ታጣቂዎች ተገድለዋል። አሁንም በድጋሚ እንደገለጽኩላችሁ ለአብነት ያህል የተወሰኑ ምሳሌዎችን ጠቀስን እንጂ በርካታ ዝርዝሮች ደግሞ በዝርዝር ሪፖርታችን ላይ ታገኙታላችሁ። ሪፖርቱ በጣም ዝርዝር ነው፣ ወደ 100 ገጽ በላይ ነው። ዋና ዋና ነጥቦቹን ብቻ ነው አሁን ለመግለጽ እየሞከርኩ ያለሁት።